አዎ እንግዲህ ነገስታትም ያደርጋሉ ተብሎ በታሪክም የሰማ ነው። የሆነ ነገር ሲፈጠር ተሰብስበው የሀሳብ መፍትሄ ያመጣሉ ሲባሉ እንሰማለን። እረኞች ምን አሉ እንደሚባለው፣ አሁንም ጋዜጠኞች ምን አሉ የሚል ክብር ያስፈልጋላል። በተመሳሳይ ደግሞ ምሁራን ምን አሉ የሚለውን ነገር መገናኛ ብዙሀንንም እያስታወስከኝ ነው እንደዚህ ስትል እና ደብረ ማርቆስ ዩኒቨርሲቲ ላይ አንዴ ለምንድን ነው ለምሁራን ብቻ የሚናገሩበት መፍትሄ የሚሰጡበት የፕሮግራም ፎርማቶች የማይኖሯችሁ እያሉ ነበር። አለ ወይ? አሁን ምሁራንን እኮ የሆነ የጤና ጉዳይ ልንዘግብ ወይም ፖለቲካዊ ጉዳይ ልንዘግብ ከሆነ ማሟያ ነው የምናደርጋቸው፣ ይሄ ወይ ማሰሪያ ነው የምናደርጋቸው እንጂ የምሁራን መድረክ አለ ወይ? ልክ እንደዚህ የሚወያዩበት በቴክኖሎጂ ዘርፍ፣ በፖለቲካው ዘርፍ፣ በታሪክ ዘርፍ፣ በባህል ውጤቶች ዘርፍ። አሁን ባህል እየተወረረ ነው፣ እየጠፋ ነው እንላለን። በነገራችን ላይ ዝም ብሎ ፖለቲካዊ የሆነ ጉዳዩን ብቻ አምጥተን አይደለም የምሁራንን ሚና የምናመጣው። በእያንዳንዱ ቀዳዳ ውስጥ የእነሱን ሚና ማምጣት ከቻልን ነው ሀገር በደንብ ተጠግና አልፎ የአንዱን ብቻ የጠገን ሳይሆን ሙሉ ሆኖ ወደፊት ሊቆም የሚችል ጠንክሮም ሊቆም የሚችል እና በዚያ ልክ የሚመክሩበት የሚወያዩበት ሚናቸውን የሚወጡበት መገናኛ ብዙሃንም አልሰራንበትም፣ መንግስትም አልሰራበትም። እነሱም ራሱ ገፍተው የመጡ አይመስለኝም። እንግዲህ በማህበራት የተለያዩ ሙከራዎችን አድርገው ከሽፎባቸው ሊሆን ይችላል፣ መንገድ ላይ ያሉ ሊኖሩ ይችላሉ። አለ ወይ ስንል የምሁራን የልህቀት ማዕከል የሆነ በየአቅራቢያቸው ሊሆን ይችላል። ለምሳሌ አማራ ክልል ዩኒቨርሲቲዎች ፎረም አለ ማለት ከስብሰባ የዘለለ ምንድን ነው ፋይዳው? አዳራሽ ውስጥ በየሶስት ወሩ በየወሩ እየሰበሰብክስ ነው ወይ ያን የምታመጣው? የመፍትሄ አቅጣጫዎችን የሚቀመጡ የመፍትሄ አቅጣጫዎችስ በዚያ መንገድም ሆኖ እንኳን ወደፊት ይሄዳሉ? ይተገበራሉ? ይገኛል? ምሁራን ተሰባስበው ይመክራሉ? ከዚያ በኋላ ከአዳራሽ ወጥቶ በተግባር ይታያሉ ወይ ስንል እነዚህ በፎረም ደረጃ ያሉትም እንኳን በተጨባጭ ይሄ ነው የሚባል ውጤት በእኔ ምልከታ በእኔም መረጃ አላገኘውባቸውንም። እና እንደ ሀገር ግን ልክ እንደ ሌሎች ሙያ ማህበራት በኢኮኖሚክስ ዘርፍ አሁን የኢትዮጵያ ኢኮኖሚክስ አሶሲሽን ሌላ እንደዚህ የሚባለው የሕክምና ባለሙያዎች ማህበር፣ ይሄ ግን ከማህበር ስያሜና ከመደራጀት አልፎ በህይወት ውስጥ በህብረተሰብ ውስጥ ትርጉም ያለው በሀገር ውስጥ ትርጉም ያለው ውጤት በሚያሳይ መንገድ መሄድ ይጠበቅበታል ብዬ አስባለሁ። ከተለያየ አይነት የሙያ ዘርፍ ከተለያየ አይነት ሰው የተቀላቀለበት አንድ ማህበር ግን ያስፈልጋል። በቃ የምሁራን እይታ የሚያስብል ማለት ነው። እሱ ጥሩ ሀሳብ ይመስለኛል። አሁን የእኛ ሀገር ፖለቲካ ምሁርነትን የመሻማትም እኮ ሂደት ውስጥ ነው ያለው። ለምሳሌ አሁን በኢህአዴግን የወከሉት አራቱ ፖለቲካ ድርጅቶች አሉ አይደለ? የፖሊሲ ጥናትና ምርምር የሚባል ድርጅት አለ ማለት ትልቅ የምሁርነት ሚና የሚጠበቅበት እያንዳንዱ ፓርቲ ከአራቱ ፓርቲዎች አንዳንድ ሰው ይመደባል። ለምሳሌ አቶ በረከት አቶ አባይ ጻዬ ከደቡብ ደግሞ ዶክተር ያ አራት ሰዎች ካሱ ዶክተር ካሱ እና ይወከሉባቸዋል። በዚህ አይነት መንገድ ነው ወይ ፖሊሲ መጠናትና መመራመር ያለበት? እነዚህ ሰዎች ከፖለቲካ ፖሊሲ ውጪ የምሁራንን የምሁርነት አቅም ያለውን ነገር ያመጡታል ወይ? የሌላውስ ምሁር ሀሳብ ቢመጣ ይሻልም ወይ? እነሱ የማዳበር የመተቸት ሀሳብ የመስጠት እድሉ አላቸው እዚያ ውስጥ ወይ? እነሱን የሚበልጥ ምሁር የለም ወይ? በነገራችን እንደዚህ አይነት ሁኔታ ስታቋቁም በውድድር ታደርገውና በጣም ብዙ ሀሳቦች አሉ። አሁን ዩኒቨርሲቲዎች የጀመሩት አካሄድ አለ ፕሬዚዳንትነትን አካሄዱን በራሱ ያው የተለያዩ ችግሮች የሚነሱበትም ቢሆን አካሄዱ ግን ለብዙዎች ልምድ መሆን የሚችል ነው። ፖለቲካ ሹመኛን የጥናትና ምርምር ኃላፊ አድርገህ ብቃቱ ካለው መልካም ነው፣ ችግር የለውም። ነገር ግን እነሱን የሚበልጡ ሰዎች የሉንም ወይ ብለህ አንዳንዴ እኮ ይሄንን የተመለከተ ምሁር እንዴት ነው ለሀገሩ አስተዋጽኦ ሊያበረክት ተነሳሽነት የሚኖረው? የምሁራን ቦታዎች በፖለቲከኞች ሲያዙ፣ ፖለቲከኝነት በራሱ ምሁርነት ቢሆንም ማለት ነው። ነገር ግን እኔ አላምንም አሁን ከነዚህ ሰዎች በላይ ፖሊሲ ጥናትና ምርምር ማድረግ የሚችል ሰው፣ ፖሊሲን መመራመር የሚችል ሰው የለም ብዬ ስለማላምን በርካቶችም ስላሉ ይህ አይነት አካሄድ አሁን በጣም ብዙ ለውጥ ከሚጠበቅባቸው አካሄዶች አንደኛው ይመስለኛል። ወደ መፍትሄ እየመጣን ስለሆነ እዚህ ጋር አንድ ነጥብ ላንሳ። የልህቀት ማዕከል ሊኖር ይገባል። የምሁራን ራሱን የቻለ የልህቀት ማዕከል ሊኖር ይችላል። አሁን እኛ ውይይታችን ስናደርግ ዩኒቨርሲቲ ላይ ያሉ ምሁራን ብቻ ትኩረት እንዳናደርግ እሰጋለሁ። አዎ
የማህበረሰብ ውቀት ያላቸው ምሁራን አሉ። እነሱም ጭምር የሚሳተፉበትን መድረክ መፍጠርም ያስፈልጋል። ዩኒቨርሲቲ ላይ ብቻ ያነጣጠረ እንዳይሆን ቀድም ከተሰጠው ቢያኔ አንጻርም ምሁር ምንድነው የሚለውንም ዴፊኒሽን ወይም ቢያኔ ስንሰጥ ከተነሳንበት ርዕሰ ጉዳይ ጋር በተያያዘ አብረን ማህበረሰባዊ ውቀት ያላቸውንም ግለሰቦችን ምሁራንን ማሳተፍ ይጠይቀናል። ስለዚህ በመንግስት በኩል አሁን ጅምሮች አሉ። በተለይ ከፍተኛ በሆኑ ቦታዎች እስከ መሰየም ድረስም ተደርሷል። ያ ብቻ በቂ አይደለም። እንደተባለው ራሱን የቻለ የልህቀት ማዕከል የተሰባሰቡበት ምሁራን ማዕከል ሊኖራቸው የሚገባል። በአንኛነት ግን ምሁራን ባለቤት ነን ብለው ግን ማመን አለባቸው። ለዚህ ሁሉ ነገር ለማህበረሰቡ እያንዳንዱ ለምናበረክተው ጠብታም ቢሆን ድርሻ አለን ብለው የማመኑ ሀሳብ ሊኖራቸው ይገባል። ይሄ ካልሆነ አሁን ማህበሩ ማቋቋሙ ብቻ በራሱ ፋይዳ አይኖረውም። ስለዚህ ፋይዳው በዘላቂነት ሊሆን የሚችለው ምንድነው? ሁሉም በባለቤትነት የሚሳተፍበት የጋራ የሆነ መድረክ ያስፈልጋል። ይሄ ካልሆነ ግን ለአንድ ወቅት ብቻ የሚሆን ተግባር ነው የሚሆነው። ይሄ ደግሞ ዘለቄታዊነት አይኖረውም። ቀደም እንደተባለው ምሁራንን ራሱ ምንጋብዘው እኮ የሆነ ችግር ሲፈጠር ነው። ምሁራንም እኮ የሚጋብዙት በተለያዩ የእንቅስቃሴዎች ስንሄድ የሆነ መድረክ ሲፈጠር እዛ ላይ ከስብሰባ የዘለለ ጠብ የሚል ነገር አናይም። አሁን ስለ ህግ የበላይነት በቃ ምሁራን ይዘው አወቀ አጀንዳ ነው ማለት እንችላለን። መንግስት ሲፈራና ሲደነብር ወደ ምሁራንም የመምጣት ሂደት አለ ማለት ነው። ትክክል ነው። እንጨርስ በፈቃድ ነው። ስለዚህ ከዛ አኳያ የልህቀት ማዕከል ራሱን የቻለ ምሁራንን የሚያሳትፍ ቀደም እንደተባለው ነጻነታቸውን ሰጥቶ በባለቤትነት የሚሰሩበትን ምቹ መድረክ መፍጠር ያስፈልጋል የሚል ሐሳብ አለ። ወንዳጠር ማለት የከረካለ ምን መሆን አለበት? ማን ምን ይተበቃል? አጭር ነገር ነው ፈልጋው። አዎ አካሄዱ ምሁራን አቅጣጫ ማሳየት ያለባቸው ችግር ሲደርስ ብቻ ነው ብዬ አላምንም እኔ። አሁን ለምሳሌ ችግር ሲደርስ ሚዲያውም ይሄዳል፣ መንግስትም ምሁራንን ይሰበስባል። ነገር ግን ደንበር መፈለግ የለባቸው ማለት ነው። አዎ አንደኛ መንግስት የመንግስትን ስህተት ለማረም ነው ወይ ምሁራን የሚያስፈልጉት የሚለው በጣም ትልቅ ጥያቄ ነው። የመንግስትን ስህተት ወይንም ያካሄድ የህዝብንም ስህተት ያካሄድ ስህተት ብቻ ለማረም አይደለም ምሁራን የሚያስፈልጉት። ከስህተቱ በፊት ቦታ ማሳየት አለባቸው። በዚህኛው መንገድ ሂድ ይያለው ለምሳሌ አንድ ምሁር መንግስት በዚህኛው መንገድ ሄዶ ቢሳሳት ያንን ሰው አምጥተን እኔ እንደዚህ ብያለሁ የሚለውን ሐሳብ ማሳየት ይኖርብናል ማለት ነው። ይሄኛው መንገድ ትክክል ነው የሚለውን መንግስትም ደግሞ የምሁሩን መንገድ ተከትሎ ውጤት ሲያመጣ ሪኮግናይዝ የሚያደርግበት ወይንም እውቅና የሚሰጥበት አይነት አካሄድ መኖር ይኖርበታል ማለት ነው። በእኔ በኩል የመጀመሪያው ምሁራን እኔ የምማምነው መንግስትን ብቻ መንቀፍ ወይም ደግሞ የመንግስትን ህጸጾች መፈለግ ብቻ አይደለም፣ አንዱ ነው እሱ። ከዚያ በፊት ግን መፍትሄ አመላካች መሆን አለባቸው። ማህበረሰብንም ነው ህጸጽ ስንል መንግስት ላይ ብቻ አይደለም። ያው እንግዲህ በዴሞክራሲ ዴፊኒሽን ከሄድን ካልሆነ ማህበረሰቡም ውስጥ ብዙ ስህተቶች ሲኖሩ መንገድ ማሳየት አለባቸው። የወቅቱን ቀውስ ማሳየት እንችላለን። ነጻነት እየመጣ ነው እያልን ደግሞ እንደገና አሁንም እየመጣ ያለው። ስለዚህ በዚያም ውስጥ ማህበረሰቡንም ቀድመው መምራት፣ ቀድመው ማሳየት እና ትክክለኛውን መንገድ ማሳየት ይጠበቅባቸዋል ብዬ ነው የማስበው። መንግስት ምሁራንን መፍራት የለበትም። ይፈራል፣ በቃ በደንብ መነገር ያለበት ይፈራል፣ መፍራት የለበትም። መንግስትም ምሁራንም ሀገራቸው ነው ብሎ እውቅና መስጠት አለበት። እየኮበለሉ እየሄዱ ሌላ ሀገር ከሚያለሙ መጀመሪያ የራሳቸውን ያልሙ፣ እድል ይሰጣቸው። እያኮረፉ እንዳይሄዱ ማድረግ አለበት። ተገቢውን ክብር መስጠት አለበት፣ እውቅና መስጠት አለበት፣ ማበረታታት አለበት። መገናኛ ብዙሃንም ለምሁራን የምሁራን መነጋገሪያ መሆን አለባቸው። ማህበረሰብን ይቀይራሉ እያልን አይደለ? ብዙ ማህበረሰብ በመገናኛ ብዙሃን ከሆነ የሚገኘው ለምሁራንም ቤታቸው መሆን አለበት። አመሰግናለሁ። በጣም አመሰግነው። ተመልካቾች እንግዲህ በእያለንበት ሆነን የራሳችን ሚና እንወጣ ነው የምንለው፣ ምክንያቱም ምሁራንም ድንበር የላቸውም። ስለዚህ በአብዛኛው ነገር ሁሉም ያገባናል ብሎ መሳተፍ ይጠበቅባቸዋል የሚል መልእክት ነው ያለን። ዓለም የምትገነባው በማወቅም ባለማወቅም ብቻ ሳይሆን ባለማወቅ ተፈርሳለች፣ በማወቅ ደግሞ ትገነባለች። ስለዚህ ያወቅነውን ነገር ለማህበረሰቡ ጠብ የሚል ነገር ያስፈልጋል ከሚል ሀሳብ ስለሆነ እንግዲህ ዛሬ የምሁራን ሚና ልናየውና ወደዚህ አምጥተን እይታችንን ለእናንተ እናካፍል የወደድ ነው። አብረናችሁ ቆይታ ያደረግ ነው ወንዳጠር መኮንን፣ አስማማው በቀልና በፈቃዱ አበበ ነበርን። ሳምንት በዚሁ ሰዓት በተለየ ርዕሰ ጉዳይ እስክንገናኝ መልካም ሳምንት እንላለን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ሀሳብና አስተያየት በመስጠት አብራችሁን ልትሳተፋችሁ ፌስቡክ ገጻችን ላይ በተለይ ደግሞ መሰናዶ አሪፍ ነው ያነሳችሁት ሀሳብ ጥሩ ነው የሚል ኤስኤል የሚል ሀሳብ ሰጥቶናል። ከዛም በተጨማሪ ደግሞ
አቶ ማራ የሚል ደግሞ ሌሎችም የፖለቲካ ፓርቲዎችንም ተፈራላችሁ ከመውራን በተጨማሪ ስለዚህ እነሱንም ማቅረብ የሚል ሐሳብ አንስተዋል። ከዛ ባሻገር አሁንም በጥርጣሬ የሚያዩአሉ አተጠራጠሩ በላቸው መውራን ተጠራጣሪ ናቸው የሚል ሐሳብ አለ። ለማንኛውም ለሰጣችሁን ሐሳብ ከልብና መሰግናለን። መልካም ጊዜ።